ገበታ ለትውልድ ተብሎ የተጀመረው ፕሮጀክት ይሄኛው ፕሮጀክት ትልቅ ለውጥ የሚያመጣ ነው ለዚህኛው አካባቢ 40 ምንጭና አካባቢ የቱሪዝም አካባቢ ነው ከድሮም ጀምሮ ስለዚህ ይሄኛው እዚህ መሰራቱ አንደኛ ቱሪዝሙን በጣም በእጅጉ የሚያሳድግ በዚህም ለሀገራችን ትልቅ ገቢ የሚያመነጭ ከፍተኛ የሥራ ዕድል የሚፈጥር ከዚህም ሁሉ ደግሞ ትልቅ የውጪ ባለሀብቶችን ጭምር ለመሳብ እዚህ ያለውን አቅም አይተው እንዲሰሩ ለማድረግ ትልቅ አስተዋጽኦ የሚያበረክት ነው። ቱሪዝም አንዱ የሀገራችን ገጽታ የምንቀይርበት አንዱ የኢኮኖሚ እድገት ምንጭም የሀገራችን የገጽታ መቀየሪያም መንገድ መሆን አለበት ተብሎ የመጀመሪያዎቹ ፕሮጀክቶች ተጀምሮ ነበር። እነዚያ ፕሮጀክቶች በፍጥነት አልቆ ወደ ስራ ገብቷል። አሁን ደግሞ በሁለተኛው የገበታ ትውልድ ፕሮጀክት አገራዊ ሆኖ ነው በሁሉም ክልሎች ነው ይሄ ፕሮጀክት ለመስራት የታቀደው። የመጀመሪያው ዛሬ መሰረተ ድንጋይ የተቀመጠው እዚህ 40 ምንጭ ላይ ነው። 40 ምንጭ እንደምታዩት እጅግ በጣም ድንቅ አካባቢ ነው። ሁሉም አይነት በተፈጥሮ ድንቅ የሆኑ ነገሮች በአንድነት ፈጣሪ የሰጠው አካባቢ ነው። በዚህ በኩል የአባይ ሐይቅ አለ፣ በዚህ በኩል የጫሙ ሐይቅ አለ፣ በመሃሉ የእግዚአብሔር ድልድይ ያለ ሁለቱን የሚያገናኝ እዚህ ወረድ ብሎ ደግሞ 40 ምንጭ ምንጮች ያሉበትና እጅግ በጣም የሚገርም የአርባ ምንጭ ጥቅጥቅ ደን አለ። ሰላም ወዳዶ የጋሞ ህዝብ ባለቤት ነው። ዙሪያው በጣም ውብ ነው። አርባ ምንጭ ሁሉም አይነት ነገር ያለበት አካባቢ ነው። ይሄ አካባቢ በሚገባ ከለማ በኢትዮጵያ ውስጥ በሀገር ውስጥም በውጭም ዜጎች እጅግ በጣም ተደራሽ የእጅግ በጣም ተመራጭ የቱሪስት መዳረሻ ከሚሆንባቸው አካባቢዎች አንዱ ነው። ጠቅላይ ሚኒስትሩ ኢኒሼቲቭ የሚሰሩ ፕሮጀክቶች ከፍተኛ ጥራት ያላቸው ደረጃቸውን የጠበቁ ስለሆኑ ይህንን ሞር ተጨማሪ ዋጋ ይሰጠዋል ነው። አዞ፣ ነጭ ሳር፣ ሀይቆች፣ እግዜር ድልድይ፣ እንደዚህ አይነት የኢኳቶሪያል ፎሬስቶች በጣም ድንቅ ነገር ነው ያለን። በይህን በጣም የሚያማልል አይን እና ይህንን ሸጠን ማደግ አለብን፣ ሀብታም መሆን አለብን እና ሀብታችንን ፖቴንሻል ነው ያለን። እኛ የሀብት ፖቴንሻል ነው ያለን። ሁሉም ውሃ ኢነርጂ ላይ ስትሄጂ፣ ቱሪዝም ላይ ስትሄጂ ማዕድ ላይ አላወጣ ነው አልተጠቀመ፣ አውጥተን መጠቀም አለብን ነው እና ወደ ነው በፓሽን የምንሰራው ዘርፍ ነው ይሄ። ባህላችን፣ ታሪካችን እና የተፈጥሮ ሀብታችን ኢትዮጵያን የቱሪስት መዳረሻ ያደርጋታል። ይህንን ለማየት በቀላሉ አርባ ምንጭ መምጣት ይበቃል ማለት ነው። ሶስቱንም ነገር አንድ ላይ ነው ማግኘት የሚቻለው። ስለዚህ ከዚህ ተነስቶ ትልቅ ፕሮጀክት ነው። እንዲህ አይነት ፕሮጀክቶች አገሪን ያነቃቃሉ፣ ገጽታ ይቀይራሉ፣ እድገታችንን ይጨምራሉ። በዓለም ላይ በቱሪዝም ከፍተኛ የውጭ ምንዛሬ የሚያገኙ አገሮች አሉ። እኛም ወደዛ እየተንደረደርን ነው ያለነው። በደንብ ማወቅ፣ ፋይዳውን መገንዘብ፣ ይኸው መረዳት፣ ለኢትዮጵያ ለወደፊቱ መጻኢ ጊዜ ያለውን ነገር ማየት፣ ይህን ኢንዱስትሪ አሁን ካለበት እንዴት ነው ማስወጣት የምንችለው ቢባል ለምሳሌ መተንተን አለብን። ለምንድን ነው እነዚህን ፕሮጀክቶች ለምሳሌ የምንሰራቸው? ከፍ ያለ ደረጃና ጥራት ያለውን ስታንዳርድ ለማሳየት ነው። ዳት ኢኒሼቲቭ ማስት ቢ ቴክን እና እኔ በደንብ ያለንን ነገር ማየት ያለብን ቅንጡ የሆኑ ኢንተርናሽናል ቱሪስትና ባለሀብት የሚስቡ ሪሶርሶች ያስፈልጉናል። በጣም ከበርቴዎች መጥተው ኢንቨስት ማድረግ አለባቸው። እንደዛ ነው አገር የሚያድገው። ይሄ ለአርባ ምንጭ ህዝብ ወይ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አገር ነው፣ ሀብት ነው። አርባ ምንጭ ሁሉም ኢትዮጵያውያን ተዋደው ተፋቅረው ተቻችለው ተከባብረው የሚኖሩበት የፍቅር አገር ነው። በሰላም ተምሳሌነቱ የሚታወቅ ነው። እዚህ አካባቢ ላይ ተመሳሳይ እዚህ አይነት ፕሮጀክቶች እየለሙ ከሄዱ ለሀገር የሚተርፍ ነው። ለሀገር ብቻ አይደለም ለአፍሪካም የሚተርፍ ነው። ስለዚህ ሁላችንም እጅ ለእጅ ተያይዘን ብንሰራ ሀገራችን የምትበለጽግበት ጊዜ ሩቅ አይሆንም ለማለት እፈልጋለሁ።